ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የቸኮሌት ቺፕ ኩኪስ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ኩኪሱን ለማዘጋጀት የሚያስፈልገን 3 ኩባያ የዳቦ ዱቄት 1 ኩባያ ነጭ ስኳር 1 ኩባያ ቡኒ ስኳር 2 እንቁላል 1 ኩባያ ቅቤ 1 ኩባያ ትንንሹ ቸኮሌት 1 ሾርባ ማንኪያ ቤኪንግ ፓውደር 1 ሻይ ማንኪያ ቫኒላ ናቸው ሰፋ ባለ ዕቃ ውስጥ ስኳሩንና ቅቤውን እናስገባና ወደ ሊጥነት እስኪቀየሩ ድረስ እናዋህዳቸዋለን ቅቤው ፍሪጅ ውስጥ ከነበረ ከፍሪጅ አውጥተን ለ2 ሰዓት በቤት ውስጥ አየር ትንሽ ለስለስ እንዲል እናደርገዋለን ወይም ደግሞ ትንሽ ማቅለጥ አለብን ስኳሩንና ቅቤውን እንደዚህ ካዋሃደን በኋላ እንቁላሎቹን አንድ ባንድ ያስገባን እናዋሃዳቸዋለን እንቁላሉንም ልክ እንደ ቅቤው ፍሪጅ ውስጥ ከነበረ ለ2 ሰዓት ያህል ከፍሪጅ አውጥተን ትንሽ ሞቅ እንዲል እናደርጋለን በቤት ውስጥ አየር እንቁላሉን ከስኳሩና ከቅቤው ጋር በደንብ ካዋሃድን በኋላ አንድ ሻይ ማንኪያ ቫኒላ እናደርግና እናዋሃዳቸዋለን ቫኒላውን እንደዚህ ካዋሃድን በኋላ ያዘጋጀነውን የዳቦ ዱቄት አንድ ሾርባ ማንኪያ ቤኪንግ ፓውደር እንዲሁም ትንንሾቹን ቸኮሌት እናስገባና አብረን እናዋሃዳቸዋለን እንደዚህ በደንብ ካዋርናቸው በኋላ በማንኪያ እየቆነጠረን ወደ መጋገሪያችን ላይ እናደርጋለን የኩኪሱ ሊጥ የሚተርፈን ከሆነ እንደምንፈልገው ቅርጽ ሰተን ወይም ማድቦልቡለን ፍሪዘር ውስጥ ከ3 እስከ 4 ወር ድረስ ማስቀመጥ እንችላለን እንደዚህ በማንኪያ ቆንጠሬ ካስቀመጥኩት በኋላ በእጄ ትንሽ አድቦልቡየዋለሁ ኦቨናችንን 350 ወይ 180 አድርገን በ15 ደቂቃ ውስጥ እናበስለዋለን በ15 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል ኩኪሱን በደረቅ ዕቃና ጥብቅ ብሎ በሚከደን ዕቃ ውስጥ አስቀምጠን ከ3 እስከ 4 ሳምንት ድረስ ማቆየትና መመገብ እንችላለን
ይሄን ይመስላል ምርጥ የቸኮሌት ቺፕ ኩኪስ እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ